ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ሁላችንም ምንወደው የጌታ የአምላካችንን ቃል አሁን ደግሞ አብረን እንካፈላለን። ዛሬ ማካፍላችሁ ከዕብራውያን ምዕራፍ 12 ቁጥር 1 እና 2ን ብቻ ላነብ ፈልጋለሁ። ዕብራውያን ምዕራፍ 12 ከቁጥር 1 ይቅርታ እስከ ቁጥር 3 ያለውን አነባለሁ። እንግዲህ እነዚህን የማይሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከብደንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር አምላካችንና አባታችን ሆይ እጅግ አድርገን አንተን እናመሰግናለን። የሕዝብህ እረኛ አምላካችንና አባታችን ሆይ በአሁኑ ሰዓት ልጆች ባሉበት ስፍራ አንተ እግዚአብሔር ሆይ ቃልህን እንድትልክላቸው በጌታ በኢየሱስም እንድትናገረን እግዚአብሔር ሆይ ልዑል ሆይ ቃልህን አንተ እንድትሰጥ እግዚአብሔር አንድ ነገር ተናገረ፣ እኔም እሱም ብቻ ሰማው፣ ኃይል የእግዚአብሔር ነው ተብሎ እንደተጻፈ ይሄ የእግዚአብሔር ኃይል ለማዳን፣ ይሄ የእግዚአብሔር ኃይል ለፈውስ፣ ይሄ የእግዚአብሔር ኃይል ድካምን ለማንሳት እግዚአብሔር አባትና አምላክ ሆይ ለሕዝብ እንዲወጣ እኔ በኢየሱስ ስም እጸልያለሁ። ሃሌሉያ። ቃሉንም ላከ ደግሞም ፈወሳቸው ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም የፈውስ እሳት፣ የፈውስ ኃይል፣ የፈውስ ጣት እግዚአብሔር ሆይ በታመሙት ላይ፣ በደከሙት ላይ፣ ባዘኑት ላይ እግዚአብሔር ሆይ በዚህ ሰዓት እንድመጣ እግዚአብሔር ሆይ ጴጥሮስን የቀሰቀሰ ጌታ እግዚአብሔር ሆይ እግዚአብሔር ጣት ነው። በኩለ ሌሊት መልአኩን የላከ እግዚአብሔር በአሁኑ ሰዓት ጌታ እግዚአብሔር ሆይ በየቤቱ ከነ ጥያቄያቸው ወዳሉት እግዚአብሔር ሆይ ትእዛዝ ካንተ እንዲወጣ እጸልያለሁ። ተነሳ ጴጥሮስ ተነሳ፣ እነው ፈጥነ ጫማህን አድርግ ያለው እግዚአብሔር ሆይ ያንተ መልእክተኛ ጌታ እግዚአብሔር ወደ ቤታችን ይምጣ። በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ያንተ ቃል በሁለት በኩል ከተሳለው ስለታም ሰይፍ ይበልጣል፣ መንፈስንም ነፍስንም አጥንትና ጅማትን የመክፈል ጉልበት አለውና በኢየሱስም አሁን ጌታ እግዚአብሔር ሆይ ዶክተሮች፣ ሳይካትሪስቶች፣ ሳይኮሎጂስቶች ወደማይገቡበት ወደ ውስጣችን ማንነት እግዚአብሔር ሆይ በዚህ በቃል ኃይልና ጌታ እግዚአብሔር ሆይ ጉልበት አንተ እንድትመጣ በጌታ ስም እጸልያለሁ። እግዚአብሔር ሆይ ሐዋርያው ጳውሎስ እየሰበከ እነው ሽባ የነበረ ሰው ቃሉን ደግሞ እየሰማ እምነት እያገኘ ጌታ እግዚአብሔር ሆይ በበረታ ጊዜ አንተ ሰው ለመዳን የሚያበቃ እምነት በአንተ ውስጥ አለ ተነሳ እንዳለው እግዚአብሔር ሆይ በኢየሱስ ስም ሰዎች ይነሱ። አሁን ቁርጭምጭምታቸው ይጽና፣ ጉልበታቸው ይበርታ። እግዚአብሔር ሆይ አንተ ወደ ቤታችን ግባ በኢየሱስ ስም እጸልያለሁ። ሃሌሉያ ሃሌሉያ። ሰው ጌታ እግዚአብሔር ሆይ ሲጠብቅ የነበረውን ነው ጌታ እግዚአብሔር ሆይ የውሃው መናወጥ ይጠብቅ ወደ ነበረው ሰው ራሴ እንደመጣ ጌታ እግዚአብሔር ሆይ አሁን ወደ ቤታችን አሁን ወዳለንበት ስፍራ እግዚአብሔር ሆይ አንተ በክብር እንድትመጣ እጸልያለሁ። እኔንም እርዳኝ፣ ጉባኤው ይታገስ። እግዚአብሔር አባትና አምላክ ሆይ በቅርብና በሩቅ እግዚአብሔር ሆይ በከተማችንና ጌታ እግዚአብሔር ሆይ በዓለም ዙሪያ በዚህ በቀጥታ ስርጭት የእግዚአብሔርን ቃል የሚሰሙ ሁሉ እንዲበረቱ እኔ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ከፍ እናደርግሃለን። ክብሩን ሁሉ አንተ ውሰድ፣ ቀሪውን ጊዜ አንተ ተረከብ በኢየሱስ ክርስቶስ ጌታችን ስም አሜን። እግዚአብሔር የተባረከ ይሁን። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ሃሌሉያ። ስለ እምነት እየተነጋገርን ያለ ነው። ዕብራውያን ምዕራፍ 11 ያው አንደኛ ቆሮንቶስ 13ን ብትከፍቱ ስለ ፍቅር ነው የምናገረው። አንዳንድ የመጽሐፍ ቅዱስ ክፍሎች አንድ ምዕራፍ ለአንድ ሐሳብ የተሰጡ አሉና ምዕራፍ 11 ላይ ስለ እምነት አባቶች በብዙ መልክ የእግዚአብሔር ቃል ይናገራል። እምነት ይላል ገና ሲጀምር
ተስፋ ስለምናደርገው ነገር የሚያስረግጥ የማናየው ነገር ደግሞ የሚያስረዳ ነው ይልና ለሽማግሌዎች ደግሞ የተመሰከረላቸው በዚህ ነው ይላልና ዝርዝር እነማን እንደሆኑ ምዕራፍ 11 በሙሉ ይናገራል። ይሄ የእምነት ትርጉም ወይም ደግሞ የእምነት ዴፊኒሽን አይደለም። ይሄ እምነት ተስፋ የምናደርገው ነገር የሚያስረግጥ የማናየው ነገር ደግሞ የሚያስረዳ ነው በሚልበት ጊዜ ይሄ የእምነት ትርጉም ነው ማለት ሳይሆን በእምነት የኖሩ ሰዎች ያዩትን ነገር ነው የሚያሳየው። ተስፋ ያደርጋሉ አረጋግጠው አያዩትም ተረድተው እና እምነት በሰው ህይወት ውስጥ የሚያደርገው ይሄንን ነው። እና እነዚህ ሽማግሌዎች በጋራ ያላቸው አንድ ነገር ምንድነው? እምነት ነበራቸው። ለምሳሌ አበል ከቃየል ይልቅ የሚበልጥ መስዋዕትን በእምነት አቀረበ ይላል። ሄኖክ ደግሞ በአስቸጋሪ ጊዜ በእምነት አካሄዱን ከእግዚአብሔር ጋር አደረገ ይላል። ኖህ የማይታየውን ተረድቶ መርከብን በማይመስል ጊዜ በእምነት አዘጋጀ ይላል። አብርሃም የነበረበትን ሀገር ትቶ በእምነት ወደማያውቀው ስፍራ ወጣ። ሳራ በእምነት ካረጀች በኋላ ለመጸነስ ኃይል አገኘች ይላል። እግዚአብሔር የተባረከ ይሁን። ዛሬ ያለንበት ሁኔታ የተለያየ ሊሆን ይችላል። ነገር ግን በሕያው እግዚአብሔርና በማይሻር በማያልፍ በማይለወጥ ቃሉ ላይ እምነት እንድኖረን ላደፋፍራችሁ ፈልጋለሁ። እነዚህ ሁሉ ይልና ምዕራፍ 11 ቁጥር 13 ላይ አምነው ሞቱ ይላል። እግዚአብሔር የተባረከ ይሁን። መቼ እንደሆነ ባናውቅም ሞት አይቀርም። ነገር ግን አምነን እንድንሞት እስከ መጨረሻ ድረስ ከእግዚአብሔር ጋር ወግነን እንድንሞት እግዚአብሔር እንዲረዳን ያስፈልጋል። እምነት ባይገርማችሁ ስራ አለው። ተመልከቱ፣ እነዚህ ሰዎች በሙሉ ከዚህም በኋላ ስማቸውን የምናያቸው በሙሉ አመኑ፣ ስራ ሰሩ። በስራ አንድንም፣ የዳነው ግን ለመስራት ነው። ልድገመው፣ በስራ አንድንም፣ ነገር ግን የዳነው መልካም ስራ በክርስቶስ ኢየሱስ የተዘጋጀውን መልካም ስራ ለመስራት ነው የዳነው። ስለዚህ እነዚህ ሰዎች በሙሉ ከእምነታቸው ጋር ተግባር እንዳላቸው መመልከት እንችላለን። ዛሬ እንግዲህ በቀረው ሰዓት ስለ እምነት ሶስት ነገር መናገር ይፈልጋለሁ። ከዚሁ ክፍል ውስጥ አውጥቼ ማለት ነው ምዕራፍ 11 ብዙ ጊዜ እምነት ሁኔታችንን ይለውጣል። እና አላውቅም ያለንበትን ሁኔታ እግዚአብሔር ግን ያውቃል። የበጎቹ መልክ ለይቶ እግዚአብሔር ያውቃል። እምነት ብዙ ጊዜ ሁኔታችንን የመቀየር ኃይል አለው። ዕብራውያን ምዕራፍ 11 ቁጥር 32 ላይ እንደዚህ ይላል ለጌታ ቃል፣ እንግዲህ ምን ይላለው? ስለ ገዲዮን፣ ስለ ባርቅ፣ ስለ ሳምሶንና ስለ ዮፍታሄ፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያት እንዳልተርክ ጊዜ ያጥርብኛል። እነርሱ ይልና በእምነት የሆነላቸውን ነገር የእግዚአብሔር ቃል ይናገራል። መንግስታትን ድል ነሱ። ኢያሱ ብቻውን 31 መንግስታትን ነው ድል የነሳው። ስለ አሳ ልናገር ይችላል። ስለ ኢዮሳፍጥ ልናገር ይችላል። እነሱ በእምነት መንግስታትን ድል ነሱ። ጽድቅን አደረጉ። እነማ? እነ ኤልያስ፣ እነ ኤልሳ፣ እነ ዮሲያስ። የተሰጣቸውን የተስፋ ቃል አገኙ። እነ ገዲዮን፣ እነ ካለብ፣ እነ ባርቅ። የአናብስትን አፍ ደግሞ ዘጉ። እነ ዳንኤል፣ እነ ዳዊት፣ እነ ሳምሶን። እነዚህ ሰዎች በሙሉ በእምነት የአናብስትን አፍ የዘጉ ሰዎች ናቸው። የእሳትን ደግሞ ኃይል አጠፉ። ሲድራቅ፣ ሚሳቅ፣ አብድናጎ። የሚገርማችሁ 7 እጥፍ እሳት እንድነድ ንጉሱ አዘዘ እና አይገርማችሁ? እንዳውም የእሳቱን ኃይል ቀንሶ ውስጡ መጨመር ሲገባው የእሳቱን ኃይል 7 እጥፍ ጨምረው ውስጡ ሲወረውሯቸው እነሱን አይደለም እሳቱ አስሮ የጣላቸውን ወላፈኑ ፈጃቸው ይላል። ምንድን ነው ምስጢሩ? አስሮ የጣላቸው ሲቃጠሉ፣ እነዚህ ግን ምንም ነገር የእሳት ሽታ እንኳን ሳይነካቸው የወጡት ከምን የተነሳ ብባን የእሳትን ኃይል በእምነት አጠፉ። ከሰይፍ ስለት አመለጡ ይላል። ዳዊት ብዙ ጊዜ አምልጧል። ኤልያስ ከኤልዛቤል የሰይፍ ስለት አምልጧል። ከድካማቸው በረቱ ይላል። ስለ ሳራ፣ ስለ ገዲዮን በምናይበት ጊዜ ድካም ነበራቸው። በማመናቸው ድካማቸው ተገለበጠ። በጦርነት ኃይለኞች ሆኑ። ዮሳፍጥ ሴቶች ሙታናቸውን ደግሞ በትንሣኤ ተቀበሉ ይላል። ሱኔማዊቷ ሴት
ኤልያስን የመገበች የሰራብታዋ መበለት ልጆቻቸውን በትንሣኤ እንደተቀበሉ በማመናቸው ልጆቻቸው ከሞት እንደተነሱ እንመለከታለን። እንግዲህ ምንድን ነው የመጀመሪያው ነጥብ? እምነት ብዙ ጊዜ ሁኔታችንን ይለውጣል። የእነዚህ ሰዎች ሁኔታ ከእምነታቸው የተነሳ ሲለወጥ እንመለከታለን። እያንዳንዳችን እናውቃለን፣ በየቤታችን ባለንበት ስፍራ ይህንን ቃል የምትሰሙ ሰዎች እግዚአብሔርን አምናችሁ ነገራችሁ የተገለበጠ ብዙ ሰዎች አለ። እግዚአብሔር አምላክ እንዴት ይሆናል የሚባለውን ነገር ስራውን ሰርቶ ጨርሶ እጃችንን በአንደበታችን ላይ እስከምንጭን ድረስ ስራ ይሰራልን ሰዎች ብዙ አለን። ስለዚህ እምነት ብዙ ጊዜ ሁኔታዎቻችንን ይለውጣል። ዛሬም ያላችሁበት ሁኔታ እግዚአብሔር እንዳይሰራ ሊከለክለው አይችልም። ማን ያውቃል? ተአምራት አድርጎ ነገርን ገልብጦ እግዚአብሔር ከሰራው ስራ የተነሳ እግዚአብሔር ይመሰገን ይሆናል በቤታችን። እግዚአብሔር ለሱ ክብር የሚሆን ነገር ከህይወታችንና ከኑሯችን ውስጥ ሊያወጣ ይችላል። እግዚአብሔር የተባረከ ይሁን። ምንድነው ያልኩት? እምነት ብዙ ጊዜ ሁኔታችንን ይለውጣል። ሁለተኛው ነጥብ እምነት አንዳንድ ጊዜ ሁኔታችንን አይለውጥም። የመጀመሪያውን በጣም እንደምንፈልገው አውቃለሁ። እኔ ሁሌ ታምራት ባ እግዚአብሔር ይሄን እኮ አደረገ፣ ይሄን ነገር ገለበጠው፣ ይሄን ነገር ሰራው ስል ደስ ይለኛል። እግዚአብሔር በዛ እስከ ተከበረ ድረስ። ነገር ግን አንዳንድ ጊዜ እምነት ሁኔታዎቻችንን የማይለውጥበት ጊዜ አለ። ይህንንም ከዚሁ ክፍል እንመለከታለን። ምዕራፍ 11 ቁጥር 36 ላይ ሌሎች ግን ይላል። ስለ ብዙ ሰዎች ነግሮናል እዚህ ቦታ። ስለ ገዲዮን፣ ስለ ካለብ፣ ስለ ባርክ፣ ስለ ዳንኤል፣ ስለ ዳዊት፣ ስለ ሳምሶን፣ ስለ እነዚህ ነገር ሰዎች በሙሉ እግዚአብሔር ያደረግላቸውን ነገር ከተናገረን በኋላ ዕብራውያንን የጻፈው የእግዚአብሔር ሰው እምነት ግን አንዳንድ ጊዜ ሁኔታዎቻችንን አይለውጥም ይላል። ምዕራፍ 11 ቁጥር 36 ላይ ሌሎች ሰዎች ግን ሁኔታቸው ያልተለወጠላቸው ሰዎች አሉ። ሌሎች መዘበቻ በመሆን በመገረፍ ከዚህም በላይ በእስራት በወይኒ ተፈተኑ ይላል። በወይኒ ተፈተኑ የሚለው ፈተናው እግዚአብሔር ሆይ አትመጣም ወይ? ለምንድን ነው የኔ ነገር ያልተለወጠው? ምንድን ነው ማድረግ ያለብኝ? ጊቭ አፕ ላድርግ? ይሄን ነገር ልተወው ልቀጥል? እስኪፈተኑ ድረስ ብዙ ነገር በህይወታቸው እንደሆነ ከዚህ ቃል ማየት እንችላለን። በድንጋይ ተወግረው ሞቱ፣ በመጋዝ ተሰነጠቁ ይላል። እነዚህ ያመኑ ሰዎች ናቸው በመጋዝ የተሰነጠቁት። ለምሳሌ የመጽሐፍ ቅዱስ ታሪክ ኢሳያስ በንጉስ ምናሴ በመጋዝ እንደተሰነጠቀና እንደሞተ ይነገራል። በሰይፍ ደግሞ ተገደሉ ይላል። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳ በተራራ በዋሻና በምድር ጉድጓድ ተቀበዘበዙ ይላል። አያችሁ፣ ሌሎቹ ከእምነታቸው የተነሳ ነገራቸው ተገልብጦ እግዚአብሔርን አክብረው እውነተኛ አምላክ የነ ዳንኤል አምላክ ነው እየተባለ ዓለም በሙሉ በእነሱ መሰጠት እግዚአብሔርን አውቆ፣ ሌሎች ግን እንደዛ አይደሉም። ሌሎች ግን በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቀበዘበዙ። እምነት ብዙ ጊዜ ሁኔታችንን ይለውጣል። ሁለተኛ፣ እምነት አንዳንድ ጊዜ ሁኔታችንን አይለውጥም። ሁኔታ ባይቀየር እኛን ይቀይረናል። ለእግዚአብሔር የሚሆን ክብር ከሁኔታ ውስጥ እግዚአብሔር ያወጣል። ሞተን እንኳን እግዚአብሔር ያወጣል። የእኛ ሁኔታ ሊለውጥ ይችላል፣ የእኛ ሁኔታ ላይለወጥ ይችላል። በሁለቱም በኩል ግን እግዚአብሔር ጻድቅ ነው። እግዚአብሔር የተባረከ ይሁን። ቅዱሳን፣ አንድ ጥያቄ ሊጠይቃችሁ ምናልባት በእኛ ቤት የምንፈልገው ነገር ባይሆን በሌላው ቤት ደግሞ እንደው ቢሆንልኝ የምንለው መልካም ነገር ቢሆን ደስተኛ ነን? እግዚአብሔር የወደደውን ያድርግ፣ እሱ አምላክ ነው ማለት እንችላለን? ተመልከቱ፣ በእነዚህ ቅዱሳን ውስጥ በእኩሌታው እግዚአብሔር ሁኔታ ሲገለብጥ፣ ለእኩሌታው ደግሞ እግዚአብሔር ሁኔታውን ሳይለውጥ እንመለከታለን። የሁለቱም ዋጋ አንድ ነው። ሁለቱም የእምነት አርበኞች ናቸው። ሁሉም ደግሞ የተመሰከረላቸው ሽማግሌዎች ናቸው። ክብር ለእግዚአብሔር ለአምላካችን ይሁን። መልአኩ ልኮ ዳንኤልን ያዳነ የአናብስትን አፍ የዘጋ እግዚአብሔር
ንጉሱ ማልዶ ተነስቶ የልዑል እግዚአብሔር ባሪያ ዳንኤል ሆይ መታመልኩ አምላክ ሊያድን ይችላል ብሎ ስጠይቀው ንጉሶ ሺህ አመት ንገስ በፊቱ ቅነት ተገኝቶብኛል አምላከ ዛሬ ለሊት መልአኩን ልኮ የአናብስቲን አፍ ዘጋ ብሎ ተናገረ። አይገርማችሁም? ይሄ አምላክ ግን በሮም የካታኮምቡ ሰማይታት ተብሎ በመታወቁ ብዙ አማኞች ለአንበሳ ይሰጡ ነበር። እንደ ድራማ ወይም ደግሞ እንደ ቲያትር ተደርጎ በትልቅ ስታዲየም ውስጥ አውሬ የራበው አንበሳ እየተለቀቀ ከዛ በኋላ ደግሞ ክርስቲያኖች እዛ ውስጥ ይጣሉ ነበር። ዳንኤልን የረዳ አምላክ ዳንኤልም ደግሞ አናብስቲን አፍ ዘጋለት አምላክ እነዚህ ሰዎች ግን ሲበሉ ዝም ብሎ ነበር። ዝም ብሎ ስላችሁ ጨካኝ አምላክ ስለሆነ አይደለም። አንዳንድ ጊዜ ሁኔታችንን ይለውጣል። አንዳንድ ጊዜ ሁኔታው እንዳለ ደግሞ በእኛ ህይወት መክበር እግዚአብሔር የሚፈልግበት ጊዜ አለ። ጴጥሮስን ያስፈታ አምላክ ያዕቆብ ግን ሲሰየፍ ወይም ደግሞ በሰይፍ ጭንቅላቱ ሲቆረጥ ነበር። አንዳንድ ሰዎች በሚያስገርም ሁኔታ ተፈውሰው ለእግዚአብሔር ክብርና ምስጋናን አምጥተዋል። አንዳንድ ሰዎች ደግሞ ፈውሳቸውን እየጠበቁ ነው እስከዚህ ማለዳ ድረስ። እግዚአብሔር ግን የወደደውን የሚያደርግ ታላቅ አምላክ ፈቃዲ በህይወት ይፈጸም ማለት አቅም ይኖረን ይሆን? እግዚአብሔር የተባረከ ይሁን። ይሄንን ነው የተነጋገርነው ነገር። እምነት ብዙ ጊዜ ሁኔታችንን ይለውጣል። እምነት አንዳንድ ጊዜ ሁኔታችንን አይለውጥም። በሁሉ ግን እግዚአብሔር ትልቅ አምላክ ነው። ሶስተኛውና ደግሞ የመጨረሻው ነጥብ እምነት እግዚአብሔርን ግን በእውነታ አይወስነውም። ሃሌሉያ። እምነት ግን እግዚአብሔርን በእውነታ አይወስንም። በእውነታ የሚወሰን አምላክ አይደለም እኛ የምናመልከው። ዛሬ በምንም ነገር ውስጥ እንሆን ብዙ ጊዜ እምነታችን እውነታውን ይለውጣል። አንዳንድ ጊዜ እምነታችን እውነታውን አይለውጥም። እምነት ግን እግዚአብሔርን ሁሉ ጊዜ አንተ ከእውነታዬ በላይ ነህ ይላል። እግዚአብሔር የተባረከ ይሁን። እነዚህ የተመሰከረላቸው ሽማግሌዎች በጋራ ያላቸው ነገር እግዚአብሔር እርሱ ከእውነታዬ በላይ ነው ይላሉ። ጳውሎስ ሮሜ ምዕራፍ 8 ቁጥር 36 እስከ 38 ባለው ቦታ ላይ እንዲህ ብሎ ይናገራል። ሞት ቢሆን ህይወትም ቢሆን አይገርማችሁም? ትልቁ ነገር የሚያስፈራ ሰውን ከሰው የሚለይ የመጨረሻ አሁን ላለንበት አንዳንድ ችግር የመጨረሻ ግባቱ ምንድን ነው ቢባል ሞት ነው። ሐዋርያው ጳውሎስ ግን ሞትም ቢሆን ህይወትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየኝ እንዳይችል ተረድቻለሁ። I am convinced እርግጠኛ ሆኜ እናገራለሁ በዚህ ምድር ላይ እስካለው ድረስ ያው ሞትም ቢሆን ህይወትም ቢሆን መላእክትም ቢሆን ግዛትም ቢሆን ምን ማለት ነው? መላእክት ቢሆን ማለት ቅዱሳን የእግዚአብሔር መላእክት ቢሆኑ ወይም ደግሞ ግዛትም ማለት የሰይጣን መናፍስቶች ወይም አጋንንቶችም ቢሆኑ በክርስቶስ ኢየሱስ ካለው ከእግዚአብሔር ፍቅር ምንም አይለየኝም። ፓስተር ቅዱሳን መላእክት ለምን እንደው ከእግዚአብሔር የሚለዩኝ? ጳውሎስ ምን ማለቱ ነው ልትሉ ትችላላችሁ። ማለቱ ሳይሆን እንደው ነሸጥ ካረጋቸው በቃ እንዲያደርጋለው እንኳን ብሉ ለማለት ፈልጎ ነው። ምንም ነገር ከእግዚአብሔር የሚለየኝ ነገር የለም ማለቱ ነው። ያለውም ቢሆን አሁን ዛሬ ያለንበት የሚመጣው ቢሆን እንግዲህ አሁን ያለው ነገር ቀላል አይደለም። ኮሮና ቫይረስ የብዙ ሰው ኢኮኖሚ፣ የብዙ ሰው የነገ ተስፋ፣ የብዙ ሰው ኑሮ፣ የብዙ ሰው አለ አይደል ዘመድ ከዘመድ ጋር ሀገር ከሀገር ጋር እንዳይገናኝ ያደረገ ችግር ነው። ግን ምን ይላል ጳውሎስ? አሁን ያለው ነገ ደግሞ እግዚአብሔር እድሜ ከሰጠን ከኖርን ከዚህ የሚበልጥ ነገርም ማየት እንችል ይሆናል። ስወዳደር የኮሮና ይሻል ይሆናል። ይሄማ ደግሞ ሌላው ከባድ ነው ልንል እንችላለን። ሐዋርያው ጳውሎስ ዛሬ ያለውም ቢሆን ነገ የሚመጣውም ኃይላትም ቢሆን ከፍታም ቢሆን ወይም ዝቅታ ወይም እነዚህ ውስጥ ያላካተትኩት ልዩ ፍጥረት ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየኝ አንዳች እንደማይችል ተረድቻለሁ ይላል። እምነት እንደዚህ ነው የምለው። እግዚአብሔር የተባረከ ይሁን።
እምነታችን ብዙ ጊዜ ሁነታችንን ይለውጣል። እምነት አንዳንድ ጊዜ ሁነታችንን አይለውጥም። የእምነት ሰዎች ግን በየትኛውም ሁኔታ እግዚአብሔር እርሱ የበላይ ነው ይላሉ። እግዚአብሔር የተባረከ ይሁን። እግዚአብሔር አምላካችን የበላይ ነው። ታውቃላችሁ? ለዚህ ነው እንባቆም ምን አለ? ምንም እንኳን በለስ ባታፈራ ሁነታ እኮ ነው። በወይን አረግ ፍሬ ባይገኝ የወይራ ስራ ቢጎድል እርሾች መብል ባይሰጡ በጎች ከበረት ባይኖሩ ላሞች በጋጣውስ ባይገኙ እኔ ግን ሁነታው ይሄን ብመስል እኔ ግን በእግዚአብሔር ባምላከ ደስ ይለኛል። እግዚአብሔር የተባረከ ይሁን። ምናልባት የዛሬ 2000 ዓመት ወይም ከዛ በፊት ያለ ታሪክ ነው ይሄ። የእርሻ ሰው ነው ይሄ ሰው። ከብትም ያረባ ሰው ነው። በዛ ቋንቋ ነው የተናገረው። በእኛ አሁን ባለንበት ቋንቋ ደግሞ ስቶክ ማርኬት ብወድቅ፣ 401k ብጎድል፣ ፈውሰ ብዘገይ፣ ተስፋ ያደረኩት ስራ በቦታው ባይኖር እኔ ግን በእግዚአብሔር ደስ ይለኛል። በመድኃኒቴ አምላክ ሐሴት አደርጋለሁ። እግዚአብሔር ኃይሌ ነው። እግሮቼ እንደ ዋላ እግር በኮረብታዎች ላይ ደግሞ ያስከደኛል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። አረ እግዚአብሔር ከሁነታ በላይ ነው። እምነት ብዙ ጊዜ ሁነታችንን ይለውጣል። እምነት አንዳንድ ጊዜ ሁነታችንን አይለውጥም። እምነት ግን ሁሉ ጊዜ እግዚአብሔር ከሁነታ በላይ እንደሆነ ያያል። እግዚአብሔር የተባረከ ይሁን። ከሪፎርሜሽን በኋላ ማለትም ደግሞ በ15ኛው ክፍለ ዘመን መጨረሻ አካባቢ ኦቶማን ተርኪ ኤክስፓንሽን በጣም በቱርኪዎች በጣም ያደገ መንግስታቸው ገናና የሆነ እዛ አካባቢ ያሉትን በሙሉ መግዛት ጀመሩና ከዚህ መንግስት ጋራ እስልምና በጣም እየተስፋፋ መሄድ ጀመረ ማለት ነውና ብዙ ክርስቲያኖችን ይገሉ ነበር። እና የሙስሊም አስተዳደር ደግሞ በአውሮፓ ሁሉ በጣም እየገነነ የሄደ መንግስት ሆነ። እስከ ቅርብ ጊዜ ድረስ ባይገርማችሁ ለ600 አመታት በጣም ሃያል ገናና ሀገር ነበረች ቱርኪ እስከ ኢትዮጵያ ድረስ። በዛን ጊዜ በጣም የእግዚአብሔር ሰው የነበረው ማርቲን ሉተር ከሪፎርሜሽን በኋላ ነው። በጣም ብዙ ሰዎች ያው የሳቸውን ሐሳብ ይሰማሉ፣ ምክራቸውን ይቀበላሉ። ከዛ በኋላ ለማርቲን ሉተር ጥያቄ አቀረቡ። እንደዚህ እስልምና በጣም እየገነነ ሲሄድ፣ ክርስቲያኖች በጣም እየሞቱ ሲሄዱ፣ የእስልምና ሀገር በጣም እየሰፋ ሲሄድ እና የኛ ሰዎች ደግሞ ሲጓዱ እግዚአብሔር የት ነው ያለው ብለው ጠየቁት ማርቲን ሉተርን። ማርቲን ሉተር ምን አለ? ሁኔታን ከተመለከትን፣ ዛሬ ያለውን ሁኔታ ከተመለከትን ያመነው የተሳሳተ አምላክ ነው ብሎ መለሱ። ምንድነው ያሉት? ዛሬ ያለውን ሁኔታ ከተመለከትን ያመለክነው ወይም ያመነው የተሳሳተ አምላክ ነው አሉ። ምን ማለታቸው መሰላችሁ? አረ እግዚአብሔር ከሁኔታ በላይ ነው፣ ከምናየው በላይ ነው፣ ዛሬ ከምናልፍበት ፈተና በላይ ነው። ዛሬ እንደው ፊታችን ከቆመው ትልቅ ተራራ በላይ ነው እግዚአብሔር። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ እሳቸው እንደዚህ አሉ፣ እግዚአብሔር ግን ከሁኔታ በላይ ነው። ታዲያ በምንድን ነው ተስፋ የምናደርገው? በማይለወጥ በማይሻር በእግዚአብሔር ማንነትና በሕያው ቃል ላይ። እግዚአብሔር የተባረከ ይሁን። ስለዚህ እምነታችን ብዙ ጊዜ ሁኔታን ይለውጣል። እምነታችን አንዳንድ ጊዜ ሁኔታን አይለውጥም። አምላካችን ግን ሁሉ ጊዜ ከሁኔታ በላይ ነው። ክብር ለጌታ ይሁን። ሃሌሉያ። በምንም አይነት ሁኔታ ውስጥ ብትሆኑ ዛሬ የእግዚአብሔርን መልእክት ላስተላልፍላችሁ ፈልጋለሁ። የኛ አምላክ ከሁኔታ በላይ ነው። ንጉሱ ኦዚያን ሞቶ ሊሆን ይችላል። አምላካችን እግዚአብሔር ግን ከፍ ባለና ነው በተቀደሰ ተራራው ላይ ነው ያለው። እግዚአብሔር ይመስገን። ዛሬ ስፍራውን ቦታውን የሞላ አምላክ ነው ያለን። ህዝብ ሁሉ ለኦዚያን እያለቀሰ፣ ኢሳያስ ግን ያየ ነበረውን ከፍ ያለውን ጌታ ነው። ዛሬ ከሁኔታችን በላይ ጌታ እንድናየው ይፈልጋል። ሌላ ታሪክ ልንገራችሁ። ከሁለተኛ ዓለም ጦርነት በኋላ በጣም ብዙ ሰዎች ያው እንግሊዝ እና አሜሪካ ናዚ ጀርመንን አሸንፈው እንኳን በጦርነቱ አሸናፊም ቢሆኑም እንኳን ብዙ ሰው ሞቶባቸዋል። በጣም ብዙ ሰው ነው የሞተው።
የዓለም 4% ነው የሞተው ነው የሚባለው በሁለተኛ ዓለም ጦርነት ቀላል አይደለምና አዲሱን አመት እንግሊዝ በመታከብርበት ጊዜ ለህዝብ ምን ተስፋንስት ብለው ተነጋገሩ ለህዝብ ምን ተስፋንስት ለህዝብ ምን ተስፋንስት ጄ ሞርጋን ካምቦል የሚባሉ በጣም የእግዚአብሔር ሰው በዛን ጊዜ ነበሩና አረ ለእንግሊዝ ህዝብ በዚህ አዲስ አመት መጀመሪያ ላይ ምንድነው የሚሉት ሰው ሁሉ ከቤቱ ከቤተሰብ አባላት አንድ ሰው ያልሞተበት ሰው የለምና ላዘነው ተስፋው ለቆረጠ አንገቱ ለደፋ ህዝብ ምንድነው የሚሉት ተብሎ ተጠየቁ እሳቸው የተናገሩት ነገር እንዲያሉ እኔ አንድ ነገር ብቻ አውቃለሁ እግዚአብሔር ከሁኔታ በላይ ነው ሌላው ነገር ደግሞ የዛ ዝርዝር ነው አሉ God is sovereign Everything else is the detail of that. እግዚአብሔር የበላይ ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ ይሄንን መልእክት ለምትሰሙ በሙሉ ያለኝ መልእክት ይሄ ነው። ብዙ ዝርዝር ነገር በየቤታችን ሊኖር ይችላል። አምላካችን ግን የበላይ ነው። ማቴዎስ ወንጌል ምዕራፍ 11 ላይ ጌታ ኢየሱስ ክርስቶስ እየፈወሰ ብዙ ሰዎችን እያገዘ በጣም ብዙ ሰዎች ከበውት ድንቅና ተአምራት ይሆን ነበርና ውሪያ ያል ጆሮ ይሰማል አንካሳ ይዘላል ለምጻም ነጻ ይወጣል ፈውስ በጣም የእግዚአብሔር ክብርና እግዚአብሔር ግርማ በእስራኤል ምድር በማይታወቅ መልኩ እግዚአብሔር ይሰራ ነበር እግዚአብሔር እንደዛ እየሰራ ብርሃን በአለም ላይ እንደዛ ያበራ የእግዚአብሔር ባሪያ መጥምቁ ዮሐንስ ግን እስር ቤት ውስጥ ነበር እና ሊገደል ቀናት ቀርተውታል ደቀ መዛሙርቱን ሁለት ላካቸውና እስቲ ጠይቁት አንተ ነህ ወይስ ሌላ ሰው እንጠብቅ? ይሄን ብቻ ጠይቃችሁ ወደ ነኑ አለ። የእግዚአብሔር ሰው ነው። ገና ክርስቶስ ሳይመጣ ስለሱ የተናገረ ነው። ስለ ክርስቶስ በትክክል የመሰከረ ሰው ነው መጥምቁ ዮሐንስ። ነገር ግን እሱም በህይወቱ ባለት በስጋ በስብእናው በማነቱ በጣም ጥያቄ ውስጥ ገብቶ ነበርና እንዴ እየተቸገሩ እዛ ጋ ሰዎች ይባረካሉ እዛ ጋ ሰዎች ነጻ ይወጣሉ እዛ ጋ ዓለም ሁሉ ይከተለዋል እኔ ግን እስር ቤት ውስጥ የመጨረሻ ሞት እየጠበቅኩ ነው ያለሁት እስቲ ሄዳችሁ ጠይቁት እነዛ ደቀ መዛሙርት መተው ጠየቁት ጌታን አረ ዮሐንስ የሚባል መጥምቁ ዮሐንስ እስር ቤት ውስጥ አለ የሞት ቀን እየጠበቀ ነው ያለው እስቲ ይሄን ብቻ ጠይቁልኝ ብሏል አንተ ነህ ወይስ ሌላ እንጠብቅ ብሏል አሉ። ጌታ ምን እንዳለ ታውቃላችሁ? እኔ ለመሆነ ስራው ይመሰክራል። ሄዳችሁ ንገሩት። እውሪያል ዲዳ ይሰማል ሽባ ይዘላል የመንግስት ወንጌል ለዲዎች ይሰበካል። ስራውን ሄዳችሁ ንገሩት። ከዛ በኋላ ጌታ አንድ በጣም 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 የሚያስገርም ነገር ተናገረ። አይ ቲንክ ይሄ ለኔና ለእናንተ በጣም ጠቃሚ ብዬ ነው የማምነው። ማቴዎስ 11 ቁጥር 6 ላይ በእኔ የማይሰናከል ብፁ ነው አለ። ደግሞ አለ በእኔ ምን ማለት ነው? በእኔ የማይሰናከል ብፁ ነው ማለት እኔ የወደድኩትን ሳደርግ አንዳንዴ ሁኔታን ስለውጥ ደስ የሚለው አንዳንዴ ሁኔታን ካልቀየርኩ የሚከፋው ሳይሆን በዚህኛውም ይሁን በዛኛው ቀን ሆነ ሌሊት ክረምት ሆነ በጋ ከባድ ሁኔታ ይኑር ቀላል ሁኔታ በሁሉ ኢየሱስ ጌታ ነው የሚል ብፁ ነው። ይሄ ለኛ ትልቅ ትምህርት አለው። ዮሐንስ እስር ቤትም ውስጥ ሆነ ኢየሱስ ጌታ ነው። ዮሐንስ ተፈታ ኢየሱስ ጌታ ነው። ያዕቆብ ተሰየፈ ኢየሱስ ጌታ ነው። ጴጥሮስ ተፈታ ኢየሱስ ጌታ ነው። ዳንኤል ዳነ ኢየሱስ ጌታ ነው። ክርስቲያኖች ለአንበሳ አሳልፎ ተሰጡ በዛም ኢየሱስ ጌታ ነው። እሱ የበላይ ነው። እግዚአብሔር የተባረከ ይሁን። ዋው! እነዚህ የእምነት አርበኞች የተባሉት የተመሰከረላቸው ሽማግሌዎች ሁሉም ሁኔታቸው የተለወጠላቸው አይደሉም። ሁኔታ የተለወጠላቸው አሉ፣ ሁኔታ ያልተለወጠላቸው አሉ። ነገር ግን በየትኛውም ሁኔታ እግዚአብሔር እሱ አምላክ ነው ያሉ። እዛ ሊስት ውስጥ ለመግባት ኢየሱስ በየትኛውም ሁኔታ ጌታ ነው። እዛ ሊስት ውስጥ ጳውሎስ አለ። በምንም አይነት በክርስቶስ ኢየሱስ ካለው ከእግዚአብሔር ፍቅር ማንም አይለየኝም አለ። እንደምታውቁት ጳውሎስም ተገሎ ነው የሞተው። እዛ ውስጥ የተመሰከረላቸው ሽማግሌ ውስጥ ሊስት ውስጥ ገብቷል። በምናልፍበት ነገር ጌታን እንድናከብረው ላደፋፍራችሁ ፈልጋለሁ።
እስቲ የመጨረሻ ጥቅስ ላንብብ ቅድም የጀመርኩበትን እንግዲህ ይላል እንግዲህ እነዚህን የሚያይሉ ምስክሮች እንደደመና በዙሪያችን ካሉልን ካሉ ሳይሆን ካሉልን ምን ማለት ነው በቃኛም በዚህ ነው ያለፈው በርቱ የሚሉን እኛን የሚደግፉን አይዟችሁ የሚሉ ብዙ ሰዎች ካሉልን እኛ ደግሞ ሸክምን ሁሉ ቶሎ የሚከብደን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትግስት እንሩጥ ይላል። እዚህ ጋር ግን እንዳንሮጥ የሚከለክለን አንድ ሸክም አለ። ይሄ ሸክም ምን ይባላል? የኃጢአት ሸክም ነው የሚባለው። የትኛውም አይነት ኃጢአት እንዳንሮጥ ያደርጋል። ዕብራውያን ምዕራፍ 12 ላይ የተጻፈው ግን የኃጢአት ሸክም ምን መሰላችሁ? የሆነ ነገር ስለሰረቅን አንዳንድ ነገር ስላደረግን ሳይሆን ያለማመን የኃጢአት ሸክም ነው። ዚጋሁን አውዱ የምናገረው ስለ እምነት ነው። ዓለማመን ኃጢአት ነው። ዓለማመን ሸክም ነው። እንዳንሮጥ ያደርገናል። እግዚአብሔር እየሰራ ነው እንዳንል ያደርገናል። ክብር ለጌታ ይሁን። ዛሬ እግዚአብሔር ከተማውን አሳልፈ ሰጥቻችኋለሁ ብሎናል። ዓለማመን እንዴት ሊሆን ይችላል? ማመን ደግሞ እግዚአብሔር ሰጥቶናልና እንወጣለን የሚል ነው። ዓለማመን ሸክም ነው፣ ኃጢአት ነው፣ ወደ ኋላ ይጎትተናል። ማመን ግን እንድንወርስ ያደርገናል። ክብር ለጌታ ይሁን። ለመጨረስ እምነት ብዙ ጊዜ ሁኔታችንን ይለውጣል። እምነት አንዳንድ ጊዜ ሁኔታችንን አይለውጥም፣ እኛን ይለውጠናል። ለእግዚአብሔር ክብር የሚሆን ነገር ያወጣል። ከዛ ውስጥ ሁኔታው ላይለወጥ ይችላል። እምነት ግን ሁሌ ጊዜ እግዚአብሔር ከሁኔታችን በላይ እንደሆነ ያያል። ዛሬ ያለንበትን ሁኔታ አላውቅም፣ ግን በያላችሁበት ስፍራ መኪና ውስጥ ሆናችሁ በፌስቡክ ላይቭ ብትሰሙ፣ ቤት ሆነን በዩቲዩብ ብንከታተል፣ ቤትም ቦታ በአሜሪካ ይሁን በዓለም ዙሪያ በዚህ ቀጥታ ስርጭት ለምትካፈሉ በሙሉ ከዚህ ጊዜ ጀምሮ እግዚአብሔር ከሁኔታዬ በላይ ነው ብላችሁ እንድታውጁ ላደፋፍራችሁ ፈልጋለሁ። እግዚአብሔር የተባረከ ይሁን። እንዲህ ብለን እግዚአብሔርን ከፍ ስናደርገው ከሁኔታ ጋር እግዚአብሔርን ካላመዛዘን ነው፣ ካላወዳደር ነው። እሱ እግዚአብሔር ነው፣ ከየትኛውም ሁኔታ በላይ ነው። ሃሌሉያ። ኢሳያስ 40 ላይ ከምን ጋር ነው የምታወዳድሩኝ አለ። እሱ ራሱ ከምን ጋር ነው የምታመሳስሉኝ? እግዚአብሔር ከምንም ነገር ጋር አይመሳሰልም። ኢየሱስ ክርስቶስ ጌታ ነው። ይሄን እምነት እግዚአብሔር ካገኘ በዚህ እግዚአብሔር የሚሰራው ሥራ አለ።